በትግራይ በተፈጠረው የጆኖሳይድ ጦርነት ተከትሎ በትግራይ ደረጃ ከ 8 ሺ በላይ የሚደርሱ ጥረተኞች የሚገባቸውን የጡረታ አበል ሳያገኙ ለረሃብና ለበሽታ እንዲሁም ለተለያዩ ከባድና አስከፊ ችግሮችን ተጋልጠው ቆይተዋል በዚህም በፕሪቶሪያ የሰላም ስምምነት ከተፈረመ በኋላ ችግራቸው እንደሚቀረፍላቸውና የሚገባቸውን የጡረታ አበላቸው እንደሚከፈላቸው ተስፋ ያደርጉም ነገር ግን እስካሁን ባለማግኘታቸው ድምጻቸው ለማሰማት ባሳለፍነው ሳምንት በመቀለ ከተማ የሚገኙ ጡረተኞች لما يصير في مقاهي داتشو يتواقال ابالاتنا ابز حالفو كلتا عمتات ناطمايون اناموتن صنيحميا አባሎቻችንን ባለፉት ሁለት ዓመታት እየተራቡና እየሞቱ ቆይቷል አሁንም በከፍተኛ አደጋ ሁኔታ እየቀጠለ በመሆኑ የትግራይ ጊዜው መስተዳድር ዓለም አቀፍ ማህበረሰብና ለሚመለከታቸው ተቋማት ያለውን ችግርና ድምጻችን በማሰማት አፋጣኝ መፍትሄ እንዲሰጠን የመቀለ ጥሮተኞች ማህበር ጥያቄያችን እናቀርባለን በዚህ በትግራይ ክልል የሚገኙት ጥሮተኛ በጠቅላላ የጥሮታ አበሉ ለ23 ወራት ያክል ያልተከፈለው በመሆኑ ይህንን የጥሮታ አበል ደግሞ ብዙ በሽተኞች ብዙ ህመምተኞች ወድቀው ስለሚገኙ ይህን ችግር ስላጋጠመን ይህንን የጊዜያዊ መንግስታችን ሆነ የፌዴራሉ መንግስት ችግሩ እንዲፈታልን በማለት የተደረገ ሰልፍ ነው ይህንን ተከትሎ የፌዴራል መንግስት የፌዴራል ማህበራዊ ዋስትና ኤጀንሲ ወደ መቀለ በማቅናት ከትግራይ ጥሮተኞች ማህበር ጋር ተገናኝተው ተወያይተዋል ነገር ግን በውይይቱ የጥሮተኞችን ችግር የሚያቃልል መፍትሄ እንዳላገኙ በመቀለ የጥሮተኞች ማህበር ሊቀመንበር ዶክተር ገብረ ሚካኤል ንጉሴ ና የመቀለ ዞን የጥሮተኞች ማህበር የህዝብ ግንኙነት አቶ ክፍለ ማርያም ከትግራይ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል የፌዴራል ሶስት ሰዎች መጥተው ነበረ አንደኛው ምክትል ዳይሬክተር የስራ አስፈጻሚ ሌሎቹ ደግሞ የዲፓርትሜንት ሄዶች ናቸው እነሱም መጥተው ከነሱ ጋር ተነጋግረናል ነገር ግን አንደኛ ያው በየወሩ ከሚያዝያ ነው የተጀመረው ሁሉም ሁሉም አይደለም እየተሰጠ ያለው ሌላው የሀያ ሁለት ወራት ያልተከፈለናለ ያንንም እስካሁን ድረስ በቦርድ ይወሰናል እየተባለ መንግስት ይወስነዋል እየተባለ እስካሁን ድረስ የተደረገ ነገር የለም ሌላው ደግሞ በፊት ከሚወስዱት አበል መጠን በግማሽ ተቀንሶ የተሰጣቸዋሉ ሌላው ደግሞ በዛ በቁጠባ ሂሳብ መስሏቸው የተሰጠን የአበል መሰብሰቢያ ደብተር የባንክ ያስቀመጡ ሰዎች አሉ ገንዘብ በዛ ያጠራቀሙ የእነሱም ተወስደዋል እና እነዚህን ለምን ይሆናል መፍትሄ ለምን እስካሁን አልተሰጠም የሚል ጥያቄ ነበረ ያቀረብንላቸው አንደኛው ያው ውዝፉ እንደ በፊቱ ያው የተለመደ መልስ ነው የሰጡት መንግስት ሲወስን የዛን ጊዜ ይከፈላል ነው ሌላው ግን ሚያዝያ የምንከፍለው ግን በአብዛኛው ወደ 53 ሺ ከፍለናል ለው የሚሉ በብዛት ግን እኛ አቤትታ የሚቀርበው ግን በብዛት እንዳሉ ነው ቁጥራቸው ባንይዙ እንኳ ሌላው ደግሞ የክልሉ ማህበረ ወስትና ኤጀንሲ ቢሮ ወደ 7100 ያልተከፈሉ አሉ ይላል እነሱ ደግሞ 3100 ነው አሁን የሚያሳየን ሁለቱም አይናበው ችግር ያለው አዲስ ነገር የነገሩን የዚህ ያልተከፈለው ክልል ፋይናንስ እንጠይቃለን እሱን አነጋግረን እንዲከፍሉ ካደረጉ እንከፍላለን ነው እሱም ቢሆን ለወርሃው ክፍያው ነው እንጂ ውዝፉ ግን የሀያ ሁለት ወራት ስቲል መንግስት ይወስነዋል ነው መቼ እንደሚወስነው ነው መቼ እነሱ እንደሚገምቱ የነገሩን ነገር የለን እኛ ሰላሳ አድርገን እነሱ በሁለት እዚህ ገብተዋል ስለዚህ ሶስት አስር ነው የተገናኘ ነው በኛ የቀረቡ ጥያቄዎች ኮር የሆኑ ጥያቄዎች ናቸው ለጥሮተኞች የሚበጁ ጥያቄዎች ናቸው በእነሱ በኩል ሁለት አይነት መልስ ነው ወጣ ገባያ ለመልስ ነው የሰጡ አሁን የመጡበት ምክንያት ምንድን አጥርተው ያልተከፈለውን ዳታ ይዘው ዳታ ቤዝም ደግሞ እንዲከፍቱት ሙከራ አድርገዋል አሁን ነው ስለዚህ ይህንን የምትይዘውና የምትጨብጠው የሚያሳጣ ስለሆነ እኛ ሜን ፖንትን ይዘና ገንዘባችን ልቀቁ ነው ያልናቸው ስለዚህ አንድ ሩመር አለ በዚህ ቅርብ ቀን ያው ቦርድ ይሰበሰባል የሚለውን በተስፋ እየጠበቅን ነው ስለዚህ መልስ እኛ ጥያቄ ሊገናዘብ አልቻለም ስለዚህ ችግር ያለው ላይ ነው እነዚህ ባለሙያዎች ናቸው የስራ ኃላፊዎቹ አክለው የትግራይ ጥሮተኞች ካሉባቸው ችግር እንዲላቀቁና ለአመታት ያስቀመጡትን የጥረተ አበል እንዲከፈላቸው የፌዴራል መንግስት የፌዴራል ማህበራዊ ዋስትና ኤጀንሲ እንዲሁም የሚመለከታቸው አካላት የድርሻቸውን ሊወጡ ይገባል ሲሉ ጥሪያቸውን አስተላልፈዋል